አናገር ሄሎ አሬ እንደምን አመሽሽ ዛሬ ነው ታንዴ ነው ደናንኛ እንቺ እንዴት ነሽ ሰላም ማን እንበል ሰላም ሰላም ወይዘሪት ወይዘሮ ወይዘሪት ወይዘሪት ሰላም የት አካባቢ ነሽ ደሴ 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 አሪፍ ሀገር የቆንጆ ሀገር ታቋል ዲታ ደስ በበረራ ስንት ሄደ እንጂ ባ ሰላም አይት የላክሽልን ቴክስት ትንሽ ነጥቡ እኛን ስቦና ምናልባት እኛን እንደሳበው ሁሉ አድማጮቻችንን እንዲስብ ሙሉ ታሪኩን ብትነግሪን ብለን እንደወለልሽ እስቲ ቀጥታ ወደ ታሪኩ እንድለፍ ያው እንደስተምስ እንደገለጽኩላችሁ አዲስ አበባ ነው የምኖረው በዩኒቨርሲቲ ተማሪ ነኝ እዛ ነው የምጠርክ እሺ እና ጓደኛ ነበረኝ ለሶስት አመት አብረን ነበር እሺ እና ነገረኝ ለንደን እንደምሄድ አጎቶቹ ዛምናም እንዳሉ ይነግረኝ ነበር ከዛ በፊት እሺ ከዛ ለንደን እንደምሄድ ነገረኝ አልሸኘው ትንዝ ነበርኩ በአጋጣሚ መጥቼ ደሴ ካንዳ መጥፋፍታ ዩኒቨርሲቲ ነው እሺ ከዛ ሄደ ይልክልኛል ፖስታ በፖስታ እንገናኛለን ከየት ነው የሚመጡት እነዛ ፖስታዎች የለንደን ስታምፕ ያላቸው ናቸው ስታምፕ ያላቸው የሚገርመኝ እሱ ነው ሲመስለኝ በምን እንደውም ቤተሰቡ ጋር ደርሶ ከዛ በኋላ ነው ሲልኩልኝ መስለኝ ነበር እንደዛ የሚያደርግ መስለኝ ነበር ስታምፕ የለውም ነበር እሺ እንደዚህ አይነት ነገር ስታጭ አጠረጥርሽም አንቺ አልተረጠረሽም ስታምፕ ሳይኖር ሲቀር ፖስታው ላይ እንደዚህ ነገሮች ምንም አልተረጠረም በጣም አምናለሁ ሁሌም ደግሞ ዘመዶቼ እንደዛሉ ምናምን ለንደን ስለሚለኝ ምን በሙሉ ሄደ ብዬ ነው እንጂ ማምነው ጭራሽ አልተረጠርኩ እሺ ቀጥይ ከዛ በኋላ ለረፍት ምስ ነበረ ከረምት ላይ እና አንድ ጓደኛዬ ነበረች አላቅም እህቱ እንደሆነች አንድ ጓደኛዬ ነበረች እዛም አዲስ አበባ እሺ ከዛ በኋላ ልደቷ ነበር እና ጠራችኝ ኤለመንተሪ ሀይ ስኩል ነው አንድ ላይ የተማራችሁት ኦኬ ከዛ አንቺ ኮሌጅ ገብተሽ ነበር ኮሌጅም አንድ ላይ ናችሁ ነው አንድ ላይ አለንም ባልባንች እንዴት አግኝታ ጠራችሽ ብዬ ነው አንድ ላይ ማር ነበር በፊት ጓደኞች ነበር አንድ ሰፈር ነው ሲጀመር ቦሌ እሺ እና ለዛን ጠራችሁ ነው ታፈሰ አሁን ግልጽ ሆነልኝ በጋጣሚ ስለመጣው ማለት ነው በጣም ጥሩ ሰላማዊት እሺ ከዛ ቤት በጣም ይገርማል ለወንድሜ ነው ሌላ አስተውቀሽ ነው ብለኝ ይዛይ ስትይ እሱ ነው ቁጭ ብሏል እሺ ያሽንፋው ቁጭ ብሏል ተጠርጥረው እሺ ምን አልሽ ከሳምን በፊት መጥቼ ነው አምና ብሎ የሚጀምር እስቲ ቆይ እስቲ ሲማ እሺ ሰላም ምን አልሽ እንዴ የእሱ ባህሪ ነው እሱ እኮ ነው አሰልጥነው የሚንቃቸው እሺ እስቲ ጨርሽልን ሰላም እሺ ከዛ በጣም ደነገጥኩኝ ሳየው እሱ ምንም አላለም ተነሳሴ እሺ ከዛ ምን ነው ታወቃላችሁ እንዴ አለች እንሳ ከዛ አላቀውም ኖርማሊ እንደምሽ ነው እንዴ በጣም ደንግጫለሁ ግን ከዛ ቁጭ ያልኩኝ ምጠሳሱ ደንግጦ ወጥቶ ሄደ እሺ ከዛ በኋላ ወንድምሽ ነው እዚህ ነው የሚኖረው ምናምን ስለው አዎ አብሮኝ ያለ እዚህ ነው የሚኖረው የትም ያለችም አልኳት እንደውም ተጠራጥሬ ጠየኳት መጥቶ ነው ምናምን ስራ ታይ ነው የተማለ ደም እዚሁ ነው ያለ ወንድሜ ነው ምናምን አለች ከትንሽ ብዬ ደንግጬ ወጥቼ ስሄድኩኝ ከዛ በኋላ ስልክም አያነሳም ተመልሶ ሄደ ወደ ለንደን ለንደን ነው እንዴት ያነሳል በለንደን ስልክ ደውይለት እንጂ ማየኔ ተጠራጠርኩ እንዴት ነው አንተ ታውቃለህ አዎ ስታስቢ እንደዛ ነው የሚሆነው በሚል ነው በለንደን ስልክ ደውይለት ሲሞን ያውቀዋል ቴክስት አላረክሽለትም አደረኩለት እኔ ምንም አላልኩም ታም እንደውም እንዲደውልልኝ ፈለኩና ማለት ነገረኛል እሷ እንዳልሄደ የትም እንዳልሄደ ምናምን ነው ወይ ተመልሰክ ነው ወይ ተመልሰ መጣ ወይ መቼ መጣ ወይ መጣ አይባልም ወይ የሚል አይነት እንትን ነው ላኩለት ግን እሱ ቅራሽ ምንም ስልክም አያነሳም እንደውም በሌላ ስልክ ሁሉ ሞክሬለታለሁ እኔ መሆን ሳቅ ስልኩ ይዘጋ ምን ትይው ነበር ግን ብታገኙ ኖሮ እኔ
I'm not sure if you're going to be able to do this. وي دغامي اغينتاشو بسوا بكلو ما اغينتاشو لو مارات ديمش بتاغي بتنغري تعريف نبا اني مهون ما راغون نو منغريش نجي قدار رجع ادلا انا لمانيوم لمانيوم يا لندن فيزا نيا نسطوال يا وادينتو كذا بوالا አብቀቷል አይደለ ነው ወይስ እንዴት ነው ስልካነሳ እንዴት ታገኝ ሲማ ስለዚህ እንዴት ነው አሁን ሌላ ጓደኛ ጋጉ የተፈጠረሻል I'm not sure if you're going to be able to get a visa. $7,000 I'm going to go to the house. የማን ነው ዚሌ ተጥሎ አግኝቻለሁ ብለሽ አትሰጪ? አሁን መጀመሪያ ተከፈታ ምን አለ አለው? እነሱ አየውስና ፎቶ የኒ ፎቶ ምናምን ነበረው። አሃ እናትሽ ፒያሳ ሰው ቤት ተጠርቶ ሄደው ታክሲ ላይ ቦርሳቸውን ረስተው ወረዱ። አንቺ ደግሞ ከፒያሳ ወደ አብነት ስትመለሺ ታክሲ ውስጥ ቦርሳውን አገኘሽው? አህ ስትከፍቺው ምን አልሽ? አንቺ ፎቶ አለበት? የቤተሰቦችሽ ፎቶ አለበት? I'm not sure if you're going to be able to get a little bit of a I have a cataract. አይ እናመሰግናለን የልጅቷ አድማጫችን
አይ እናትሽን እንኳን ደስ አሎት በይልን። እሺ ደና ደሪ ደና ደሪ ሲማ የሚገርም ገጠመኝ ነው ይሄ የሚገርም ገጠመኝ ነው ከስንት አንድ ነው የሚገኘው እና ያለ ግን አንተ አክሲስት እንደዚህ ተዋለት ብታገኝ ምን እኔና አንድ ጓደኛዬ ምን ሆነ መሰለህ ከመስቀል ፍላወር ጸጉራችንን ተቆርጠን ትንሿ ታክሲ ውስጥ ተሳፈርንና እንበጣላለን ኋላ ላይ ተቀመጥን ሁለታችን ያለ ነው ሶስተኛ ሰው ማይገባ ከዛ እንስነው ድርም ይነገር ዞር ስል ሞባይል አሃ ልክ ልንወርድ ስል ነው አረጓ የሞባይል አገኘው አልኩት ለሹፌሩ እንስጦስ ነው ኖ ቆይ እንዳትጣል እሺ አልኩና ለምን ልዋል አጥፋውልኝ አጠፋውስ ብትሰጣው አይሰጣትም ስለዚህ ዞር ስንል አሁን አብራው አበራ ነው ሲበራ ተደወለ ልክ ሲደወል ደወየው ምን ቢል ጥሩ ነው ስማ ምን ትጫማለቃለ ሞባይሉን አታመጣም አንተኮ አስተዋሰ ለመስጠት ፈልገህ ነው ደወልከው አዎ እነሱ ነው ደወሉት ከዛ ከደወሉ ቁጥር እንዲዝና ወይ መጨረሻ ላይ ደወሉትን ብሎ ይኔ ነገረኝ ከዛ ልክ እንዲ ሲለኝ ደንግጬ ለሱ ሰጠሁት አይ እንደዚህ እንደዚህ ቆይ እንጂ ተረጋጋ ከሌ ይባላል እንደዚህ እንደዚህ ነኝ ለማንኛውም እዚህ ቦታ ነው ያለነው ነው አለ እሺ እንመጣለን አሉ መጨረሻ ላይ ደወሉት ቦታ ደወልና እንዲህ የሚባል ሰው ሞባይል ወደዚህ መጨረሻ ላይ ወዳንች ስልክ ተደውሎ ነበር ሞባይል ጥለው ነው የማን ነው ሰዎቹን ወደዚህ ቦታ እየመጣን ነው ብለውናል ማንነታቸውን ነገሪ ለተሳሳተ ሰው እንዳንሰጣለ በዛ ሰጠናል ታክሲ ላይ የሚያጋጥዝ የሚለኝ እሱ ነው አሁን ግን በግሬ ስለሚሄድ ልክና ጥሩ ግን የታክሲ ሹፌሮችም አሉ እነዚያ ነገሮችን ተጠብቀው ለሚፈልገው ሰው የሚሰጡ እንዳልከውም ያዛርገው ሌላ ነገሮችም ያደርጉም የታክሲ ሹፌሮች አሉ ሰዓቱን ያየው ከሆነ ለነሰናባበት የተወሰነ ደቂቃዎች ነው የሚቀሩ ከአድማጮች ጋር ዘና የሚያደርጉ ነገሮች ሰምተናል አዎ ግዛቸው ሸቱና ስሙን ጸጋዬ ነበርን የዛሬው የኢትዮጵያ ሊንክ የኢትዮጵያ ምሽት ፕሮግራማችን ተጠናቋል ለማለት ነው በመሃል የገባውብ በጣም አሪፍ ሰኞ እንገናኛለን ከዛ በፊት እንትሏለ ሲል አዎ በምሽት መኪናዎች ይነዳሉ ሰዎች ጠጥተው መኪና እየነዱ ነው የምናየው ስለዚህ ባካችሁ መኪና መጠጣታችሁ አትንዱ አሁን የኢትዮጵያ ሊንክ መልእክት ነው እነዚህ ለማለት ነው ዋና ሳጅን ስሙን ጸጋዬ እናመሰግናለን ሰኞ እንገናኛለን ደህና ደሩ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር